የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት ላይክ ሰብስክራይብ እና ሼር ማድረግ አብራታችሁኝ። ሰላም ሰላም፣ እንደምን አላችሁ ውድ ቤተሰቦች? ሁሉ ሰላም ነው? ሁሉ መልካም ነው? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንደተለመደው በሌላ ስራ በሌላ ቪዲዮ ተመልሻለሁ። የዛሬው ቪዲዮ እንግዲህ የድንችና የስጋ መረቅ አሰራር ይሆናል። በጣም ቀላል ነው። የሚያስፈልገን ነገር እንግዲህ እዚህ ጋር ያዘጋጀሁት ታጥቦ በደንብ የተዘጋጀ ስጋ አለኝ። የበሬ ስጋ ነው፣ የበግም ሊሆን ይችላል። ማንኛውም ስጋ መጠቀም ትችላላችሁ። እንግዲህ እርድ፣ ሮዝመሪን ቅጠል፣ ደረቁም ተፈጭቶ ይጨመራል። እኔ ቅጠሉ ስላለኝ ነው። የተነጠረ ለጋ ቅቤ፣ ነጭ ሽንኩርትና ዝንጅብል፣ በደንብ የተፈጨ ድንች፣ ሽንኩርት። በእነዚህ እንግዲህ ቆንጆ የሆነ መረቅ አሰራርን አሳያችኋለሁ። እስከ መጨረሻው እንድትከታተሉኝ ጋብዛችኋለሁ። አመሰግናለሁ። ዝንጅብልና ነጭ ሽንኩርቱ በደንብ መጥቀቅ አለበት፣ ክሽ ክሽ እንዳይልብን። እንግዲህ ወደ አሰራሩ ሲሄድ እዚህ ጋር ድስት ጥድና ሽንኩርቱን እጨምራለሁ። ሽንኩርት እንደፈለጋችሁ መክተፍ ትችላላችሁ። እኔ ከፍ ከፍ አድርጌ ነው የከተፍኩት እንደምትመለከቱት። እናንተ ግን እንደ ፍላጎታችሁ አድርጋችሁ ትንሽ ደቀቅ ማድረግ አርጎ መክተፍም ይቻላል። እንግዲህ ሽንኩርቱን አበስላለሁ። ሽንኩርቱን እንደዚህ ሲበስልልኝ ትንሽ ገልበጥ ገልበጥ አረግና ያዘጋጀሁትን ነጭ ሽንኩርትና ዝንጅብል ጨምራለሁ ማለት ነው። እንደዚህ ብዙ ጊዜ አይወስድብንም፣ ሽንኩርቱ አንድ ላይ ከስጋው ጋር ስለሚበስል ማለት ነው። በቃ ይበቃዋል። አሁን ነጭ ሽንኩርቱንና ዝንጅብልን ጨምሬ ደግሞ ጥሩ ሽታ እስከሚያመጣልኝ ድረስ እጠብሰዋለሁ ማለት ነው። ነጭ ሽንኩርትና ዝንጅብል ያው ስጋ ነክ ለሆኑ ነገሮች በጣም ተመራጭ ነው። እኔ በራሴ እንደዚያ ነው የምሰራው። ጣዕሙ ሽታው ምናምን ልዩ ያደርገዋል። በጣም አሪፍ ነው የሚሆነው እና ልዩ ቅመም ነው ማለት ነው። እንግዲህ እንደዚህ ቆንጆ ሽታ እስከሚያመጣልኝ ድረስ ጥብስ አደርገዋለሁ። በመቀጠል እንግዲህ ቅቤ ጨምራለሁ። እንደዚህ ይበቃዋል። ጥሩ ሽታ አንጥቶልኝ ቁሌት አሪፍ ስለሆነልኝ ቅቤ ጨምርና እንደገና ትንሽ ጠበስ ጠበስ አድርገዋለሁ ማለት ነው። በጣም አሪፍ ነው፣ ጊዜ አይወስድም። እንደዚህ በቀላሉ ቤታችን ባለን ነገር ግን በጣም አሪፍ የሆነ ሰርተን ቤታችን ብንመገብ ጥሩ ነው ማለት ነው። እንግዲህ እንደዚህ በደንብ አድርጌ ሽንኩርቱን ካዘጋጀሁት በኋላ የተዘጋጀውን ስጋ ጨምራለሁ። በደንብ ታጥቦ ነው እንደምትመለከቱት፣ አጥቤ ያዘጋጀሁት ስጋ ነው። ጨምርና እንግዲህ በደንብ አድርጌ ከሽንኩርቱ ጋር አንድ ላይ በደንብ አድርጌ አቀላቅለዋለሁ። እዚህ ጋር ስጋ ትንንሽ ስጋ መጨመር ይቻላል። ምንም ጥሩ ነው ብዬ ነው የማስበው። እንደዛ አድርጌ ስለምሰራ አንዳንዴ እናንተም እዚህ ላይ ስጋ መጨመር ትችላላችሁ። ለፍትፍት ምናምን ጥሩ ነው።
እንግዲህ እንደዚህ ስጋውን ጨምሬ አንድ ላይ በደንብ አርጌ አማስለዋለሁ። ከሽንኩርቱ ጋር በደንብ እሽት ማድረግ ነው። እዚህ ላይ በደንብ ጣዕሙ ወደ የሽንኩርቱ ጣዕም ወደ ስጋው እንዲሄድልን እዚሁ ቁሌቱ ላይ በደንብ አድርገን አንድ ላይ እናቀላቅለዋለን። እንደዚህ በደንብ አድርጌ አንድ ላይ አቀላቅለው እና ከዛ ከድኜ ትንሽ ቆይቼ እመለሳለሁ። እንደምትመለከቱት እንግዲህ ቆንጆ ሆኖልኛል። እዚህ ጋር በደንብ አድርጌ ተጠብሷል ማለት ነው። ውሃ ሳልጨምር ነው እንግዲህ፣ ውሃ ምንም ሳልጨምር ሽንኩርቱንና ስጋውን ብቻ በደንብ አድርጌ ጠብሸዋለሁ። በመቀጠል እንግዲህ ውሃ በደንብ ጨምርና አበስላለሁ ማለት ነው። ውሃ በርከት ያለ ውሃ ጨምራለሁ። ከዛ አንድ ሰዓት የሚሆን አንድ ሰዓት ተኩል እስከሚበስልልኝ አይቼ ጠብቅና እመለሳለሁ። በደንብ ውሃ እንጨምራለን አሁን። ውሃ እኔ ሞቅ ያለ ነው የጨመርኩት። እንደዚህ በደንብ አድርገን እናማስለዋለን። እዛ የሚበቃውን ውሃ እንጨምርና ካልበቃም ያው ትንሽ ሞቅ ሞቅ እያደረግን ስጋው እስከሚበስል ድረስ ውሃ እየጨመርን ማብሰል ነው ማለት ነው። ከድኜ አብስዬ እመለሳለሁ። እሺ እንደምትመለከቱት እንግዲህ ስጋው በስሎልኛል። ድንች ያዘጋጀሁትን ድንች እጨምራለሁ ማለት ነው። ስጋው በስሏል፣ ትንሽ ነው የሚቀረው። አሁን ድንቹን እጨምራለሁ። ድንቹ መጀመሪያ አልጨምርም፣ ሙክኪልና ሳይበስል ስጋው ሳይበስል ስለሚወፍርብኝ አሁን ስለሚፈረካከስ አሁን እጨምርና ስጋው ከበሰለ በኋላ ጊዜ ስለማይወስድ እንጨምርና እንግዲህ ስጋው ጋር እንደዚህ በስሎልኛል። እንደምትመለከቱት ነው እንግዲህ ያዘጋጀኋቸውን ቅመማ ቅመሞች መጨመር ነው የሚቀረኝ ማለት ነው። ድንቹም በስሏል። እየቀመስን ማስተካከል ነው የቀረውን ነገር ምናምን እየቀመስን ማስተካከል ነው የሚሆነው ማለት ነው። እንግዲህ የምንጨምራለሁ እርድ። እርድ እኔ ያው ከበሰለ በኋላ መጨረሻ ላይ ነው የምንጨምረው። ቁሌቱም ላይ መጨመር ይቻላል፣ ከለሩን ያሳምረዋል ቆንጆ ይሆንና። ስለዚህ አሁን እርድ ጨምራለሁ። እንደምትመለከቱት ቆንጆ ሆኖልኛል።
እንደዚህ እርዱን በደንብ አድርገን እናቀላቅላለን። በመቀጠል እንግዲህ እዚህ ጋር ካሜራ ቆርጦብኝ ነው። ቃሪያ ትንሽ ስላይስ ፍሬውን አውጥተን ስላይስ አድርገን የተከተፈ ቃሪያ፣ ሮዝመሪን ቅጠሉን እና ቁንዶ በርበሬ ጨምሬበታለሁ። ካሜራ ቆርጦብኝ ስለሆነ ነው እና እሱን መጨመር ነው። መጨረሻ አካባቢ ስለሆነ ስለጨረስኩ ሮዝመሪን፣ ቃሪያ እና ቁንዶ በርበሬ ጨምርና እንደዚህ እንትን አቀላቅለዋለሁ፣ አማስለዋለሁ። ጨው ጨምራለሁ። ጨው እንግዲህ እንደ ፍላጎታችሁ ነው፣ እየቀመስን ማስተካከል ነው የሚሆነው። ምክንያቱም አንዳንድ ሰው የማይበላ እና የሚወድና የማይወድ ስላለ ጨው መጨረሻም አለመጨመርም ይቻላል፣ እንደ ሰው ፍላጎት። እኔ ትንሽ ጨምራለሁ። እንደዚህ በደንብ አድርገን ሁሉን ነገር ቀምሰን ምን እንደጎደለው እንዳልጎደለው አስተካክለን እንጨርሳለን ማለት ነው። እኔ ጨርሻለሁ። በመቀጠል እንግዲህ ማቅረብ ነው የሚሆነው ማለት ነው። የዛሬው ቪዲዮዬ ይህንን ይመስል ነበር። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ለሀገራችን ለኢትዮጵያ ሰላምና ፍቅር እንዲያመጣላት እመኛለሁ። በሌላ ቪዲዮ እስከምንገናኝ ቻው።